كنا تراس لبسو عصر تكايا كنا لبسو عصر بيبي كنا لبسو عندهم هي مريت لا يتنطف موكيت ويم سجادة لا تراس لبسو ماش تدرغو صوص بارات يتغزانو لهولتهم هولت اكسترا بوندد بميبالو عندنا هنا فراش انكون سيت ادلم وند راسو انساو يا እንደምትመለከቱ ሌላ መቃዎች አሉ እነሱም ያንዳንዱ ማሳያችሁ ነው የሚሆነው አብራችሁን ሆኖ ማለት ነው ورحمة الله وبركاته ودنا يتكبراتشو يا ميرو چانل بيتسابوچن دينا چولن نيا بتام دهنانن ديهم كالي دند مريم چانل بيتسابوچن دينا چو نيا بتام دهنانن انجدي ويدون كما جمراتشو وفيت شير لايك سبسكرايب بمارك جمر چهدو لغم كتام مجانا ناترسو وليم يمن ده يمن لكاتشو ويدو چه درسو اچوال انشاء الله لايك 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 اسفل لغم سبسكرايب مارك تتاچو حال ولتونم چانل اچنن سبسكرايب تارغو باكبرو تنتيق آلن يچانل بيتسابوچ اچن እንወዳችኋለን እና ከብራችኋለን ዛሬ ደግሞ ገራሚ የሆነ ሰርፕራይዝ ይዤላችሁ መጥቻለሁ ይሄም የት ነው የማን ነው ወዴት ነው ያላችሁ ነው ኢንሻአላህ የማንም እንደሆነ ወዴትም እንደሚሄድ እያንዳንዱ አነግራችኋለሁኝ አብራችሁኝ ሆኑ ይሄ እንግዲህ የዛሬው ሰርፕራይዝ የህታችን ፋጡማ የህታችን ሀያት ሁለት ጓደኛሞች አንድ አይነት ቃ ሁለት ሁለት አዘውኛል እነሱም የማሻ ልጆች ናቸው ማሻ ተንታ አጅባር ማለት ነው እህታችን ፋጡማና እህታችን ሀያት ሼቴ ያዘዙኝ ንቃ ይላችሁ መጥቻለሁ ያንዳንዱ ማሳያችሁ የሚሆነው እዚህ ጋር ስትመጡ ይሄ 1 2 3 ሲሪ በርከራት አዲስ በመጣው ድም ላይ ተረከቦት ነው ድም ላይ ተረከቦት በራሳቸው ምርጫ ይሄንን አድርጌላችኋለሁ ወደዚህ ስንመጣ ደግሞ ጥበብ ረከቦት ሁለት ጥበብ ረከቦት ከጥበብ ሲኒ ጋር ያው ይሄኛው ከነጭ ሲኒ ጋር የተደረገላቸው እዚህ ጋር ነጭ ሱፍራ አለ ለረከቦቱ ማን ነው ሁለት ነጭ ሱፍራ ሶስት ድም ላይ ተረከቦት ሁለት ጥበብ ረከቦት አንድ ደርዘን ጥበብ ሲኒ አንድ ደርዘን ከግማሽ ነጭ ሲኒ ወደስን መጣ ለዳቦ ለቁርጥ እንጀራ ማስቀመጫ የሚሆን 3 ፒስ ይባላል ሶስት ነው ይሄንን ሁለት አድርጌላችኋለሁ በራሳቸው ምርጫ ወደስን መጣ ደግሞ የሻይ በራድ 1.5 እና 2 ሊትር 2 ማለት ነው ወደስን መጣ ሁለት የወጥ ማራቢያ በአንደኛ ደረጃው ሁለት ተደርጎላችኋል እንዲሁም ኖርማን ብርጭቆ በእንደዚህ አይነት መልኩ በጣም ረጅም አይደለም በጣም ቀጭን አይደለም ለማጠብም ይመቻል እንደምትመለከቱት ይሄንን ሁለት ደርዘን አድርጌላችኋለሁ ማለት ነው የህታችን ፋጡማና ሀያት ነው እዚህ ጋር ባላበባ ብርጭቆ አንድ ደርዘን 24 የቁርጥ ሰሃን አላችሁ ማለት ነው ወደዚህ ስንመጣ 12 የሾርባ ሰሃን እዚህ ጋር ስንመጣ ባለ 5 ተደራራቢ ሰሃን አንድ ለሀያት አንድ ለፋጡማ ሁለት አድርጌላችኋለሁ በራሳቸው ምርጫ እዚህ ጋር ደግሞ ባለ 3 ተደራራቢ አበባ ሰሃን አንድ በእንደዚህ ለፋጡማ አንድ ለሀያት ባለ 2 አይን ስቶፕ አንድ አንድ አላችሁ ይሄም የፋጡማና የሀያት ነው ወደዚህ ስንመጣ 32 ኢንች ቴሌቪዥን ከነ አክሰሰሪው ለ ፋጡማም ለሀያትም አድርጋለሁ ማለት ነው እዚህ ጋር ስንመጣ ብርጭቆ ባለ ሰርቪስ አንድ ደርዘን አላችሁ ለሁለት ወደ ስንመጣ ብርጭቆስ ከነጆኩ አንድ አረንጓዴ አንድ ሰማያዊ ለሀያት አንድ አረንጓዴ አንድ ሰማያዊ ለህታችን ፋጡማ አራሳቸው በመረጡት ከረር አድርጌላችኋለሁ ብዙ ነገር ነው ያለው እሱንም ያንዳንዱ ማሳያችሁ ነው የሚሆነው አብራችሁን ሁኑ ማለት ነው እዚህ ጋር በእንደዚህ አይነት የሻይ ብርጭቆ አንድ ደርዘን ከግማሽ በዚህኛው አንድ ደርዘን አድርጌያለሁ እዚህ ጋር ብረስ ሰርቪስ ባለ 3 አንዳንድ ማይካ ሰርቪስ 3 ለፋጡማ 3 ለሀያት መጥበሻ አንድ ትልቅ አንድ ትንሽ ለፋጡማ አንድ ለሀያት አንድ በተዛዛቸው መሰረት ወደ ስንመጣ ደግሞ ጋቢ የአባቶች ጋቢ ሁለት አላቸው ማለት ነው እንደገና የእናቶች ሀደሬ አንዳንድ አላቸው ይሄ እንትኑ የቡና ሱፍራ አንዱ ረከቦት ስራን ጠፍቻለሁ አንዱ ይሄ ነው ሁለት ሱፍራ አላችሁ ማለት ነው የህታችን ፋጡማና ሀያት በመቀጠል እዚህ ጋር ሁለት ትንሽ ሁለት ትልቅ ትሪ ሁለት ትንሽ ሁለት ትልቅ ትሪ
አላቸው እንዲሁም ሜትር 50 ኤክስትራ ቦንድድ በሚባለው ፍራሽ አላቸው ሌላ ምቃዎች አሉ እነሱም ያንዳንዱ ማሳያችሁ ነው የሚሆነው አብራችሁን ሆኖ ማለት ነው እሺ እንግዲህ ውድ የቻናላችን ቤተሰቦች የፋጡማንና የህታችን ሀያት እቃ የቤት እቃችን ያንዳንዱ አሳይቻችኋለሁ አሁን ደግሞ ወደ ቀጣይ እቃቸው ይሄን ነው ማለት ነው እዚህ ጋር እንደምትመለከቱት 9 ኪሎ ተኩል በውጭ ብርድ ልብስ አድርጌላታለሁ ለህታችን ሀያት አንድ ፍሬ ማለት ነው በመቀጠል ደግሞ ህታችን ሀያት እና ፋጡማ እንደዚህ በምትመለከቱት ትራስ ልብስ በዚህ ዲዛይን 24 ትራስ ልብስ ከነ ትራስ ልብሱ 10 ተካያ ከነ ልብሱ 10 ቤቢ ከነ ልብሱ እንዲሁም ይሄ መሬት ላይ የተነጠፈው ሞኬት ወይም ሱጃዳ ለትራስ ልብሱ ማች ተደርጎ 3 በ4 የተገዛ ነው ለሁለቱም ሁለት ሞኬት በትራስ ልብሳቸው ተገዝቶላቸዋል እንደዚህ እንደምትመለከቱት በኤክስ ስራ 24 ፍሬ ትራስ ከነ ትራስ ልብሱ 10 ተካያ ከነ ተካያ ልብሱ 10 ቤቢ ከነ ቤቢ ልብሱ አላቸው ማለት ነው 2 ሜትር ከ50 ያልጋ ፍራሽ አላቸው ኤክስትራ ቦንድ ልብሱን ማሳያችኋለሁ ይሄ ትራስ እንደምትመለከቱት ነው እንግዲህ ብዙዎቻችሁ ለምን ገልብጣችሁ ቂጡን አታሳዩም ትላላችሁ ኮሜንት ላይ እና እኛ ትራስ ልብሳችን እንደምትመለከቱት ይሄ ነው ይሄ ማለት ማንችኒ ነው አያችሁት ማንችኒ ነው ከውስጥ የምናደርገው ማለት ነው አይቀደድም በጣም ጠንካራ ነው አይገረጣም ይሄ ደግሞ ትራሱ እንደምታዩት በጣም አንደኛ የሆነውን ትራስ ነው የማደርግላቸው ለሁሉም ደንበኞች ይሄን ትራስ አያችሁት አይደል ትልቀቱ እንደምትመለከቱት እንደገና በጣም ሙልት ብሎ ትራስ ልብሱ ጋር በጣም ነው የሚያምረው ይሄ ትራስ አንደኛ የሚባለው ትራስ ነው ዋጋ የምነግራችሁ ሁላችሁ ነው ከዚህ አነስ ያለ ሳይዙ ዋጋ የሚቀንስ ትራስ ሊኖር ይችላል ግን ትንሽ ጊዜ ከተጠቀምነው በኋላ የመሟሸሽ ባህሪ ስላለው ያ እንዳይሆን ብዙን ጊዜ ለደንበኞቼ የምቀበላቸው በአንደኛው በሆነ እቃ ነው እዚህ ጋር ደግሞ ይሄ እንደምትመለከቱት ተካያ ነው ልብስ አሰርቼለታለሁ እሱም ማለት ከውስጥ ቦንድድ ነው ቦንድድ የመጅሊሱ ነው ይሄን አውልቃችሁ ሲቆሽሽ እንደምትመለከቱት ማጠብ ይቻላል ቦንድድ ነው ሲቆሽሽ ወልቆ ይታጠባል ማለት ነው ይሄን ቦንድድ ነው 10 ተካያ ከነ ልብሱ ነው ይሄ ምንጣፍ 3 በ4 የሚባለው ነው እስኪ በደንብ አድርገን እናሳያችኋለን በጣም የሚያምር ውብ የሆነ ነው ኢንሻአላህ እንደምትወዱት ተስፋ አድርጋለሁ ባለቀዎቹም ሌሎቻችሁም እንግዲህ ይሄንን አይታችሁ ማዘዝ ለምትፈልጉ እዚህ ስክሪን ላይ በሚቀመጠው ስልክ በዋትስአፕ በቴሌግራም እንደየወረፋችሁ ትእዛዛችሁን ተቀብለን በየሀገራችሁ ሰርፕራይዝ ቤተሰቦቻችሁ እንደምናደርግላችሁ ተስፋ እናደርጋለን ኢንሻአላህ ለሁላችሁም እድሜና ጤና ይስጠን እኛንም እንግዲህ አማናችንን በሐቅ የምናስረክብ ሰዎች አላህ አድርገን ያረብ ከአሁን በፊትም ታውቃላችሁ ብዙ ቤተሰቦቻችሁን በገጠር በከተማ ሰርፕራይዝ አድርገናል አሁን ደግሞ ቻናላችን ከአንድ ወደ ሁለት ተሸጋግሯል የአምሮ ቻናልን ብላችሁ ስትመጡ ካሊድ እንድ መሬም ቻናል ብላችሁ ስትመጡ ብዙ ነገር ታገኛላችሁ ብዙ ነገር ትጠቀማላችሁ ኢንሻአላህ እየተጠቀማችሁም ነው ቻናል ቤተሰቦቻችን አሁን ደግሞ በቀጣይ መጅሊሶች አሉን ፈርኒቸሮች አሉን የነዛንም እቃ ደግሞ እንደዚህ በቪዲዮ ይዘን መተን እናሳያችሁ ነው የሚሆነው ወዳችሁና ፈቅዳችሁ ስለተከታተላችሁን ከልብ እንወዳችኋለን እናመሰግናለን ወሰላሙ አለይኩም ወራህመቱላሂ ወበረካቱ እሺ እንግዲህ ውድ የቻናላችን ቤተሰቦች እህታችን ፋጡማና ሀያት በእንደዚህ አይነት መልኩ ኤክስትራ ቦንድ በሚባለው አንደኛ የሆነ ፍራሽ እንኳን ሴት አይደለም ወንድ ራሱ አያነሳውም ያው እንደምትመለከቱት በመክፋት ነው ሜትር ከ50 ያልጋ ፍራሽ ሁለት አላቸው ሌሎችም ደግሞ እንደዚህ ያዘዛችኋል ተገዝቶ ተቀምጦላችኋል ኤክስትራ ቦንድድ አልጋችሁ ቁም ሳጥናችሁ ሲደርስ አብሮ የሚሄድላችሁ ነው የሚሆነው የእህታችን ፋጡማና ሰዎች የእህታችን ፋጡማና ሀያት እሸቴ የአልጋ ፍራሽ ሜትር ከ50 ኤክስትራ ቦንድድ በሚባለው ይሄንን ፍራሽ ገዝቼላችኋለሁኝ ማሻአላ እንግዲህ የእነሱ እቃ ለዛሬ ይዘን የመጣ ነው ይሄንን ይመስላል ሌሎቻችሁም ያዘዛችሁ እንደየወረፋችሁ ወረፋችሁ ሲደርስ የምናስተናግዳችሁ መሆኑን በዚሁ አጋጣሚ እንገልጻለን ኢንሻአላ እንግዲህ ለዛሬ ይዘን የመጣ ነው ሰርፕራይዝ ይሄንን ይመስላል ባያችሁት ነገር እንደተደሰታችሁ ተስፋ እናደርጋለን ሰላም አለይኩም ወራህመቱላሂ ወበረካቱሁ